ብዙዎቻችሁ በጠየቃችሁ መሰረት ዛሬ 10 ብር እንዴት እንደሚገኝ ያሳያችኋለሁ። በመጀመሪያ በዝግታ በመረመድ የማዘራችንን ይዘን ይከባጥሩ ሳንስተን እንወጣለን። በመቀጠል ውጭ ወጥተን ቁጭ ብለን ቁራሌው ሲመጣ እንጠብቃለን። ከዛም ቁራሌው ሲመጣ ይዘን ይከባጥሩ ውስጥ ገዛለን እንለዋለን። መጀመሪያ 5 ብር ሊለን ስለምንችል ትንሽ መከራከር አለበት። በመጨረሻ 10 ብር ልሰደው ካለን ሰጠዋለን። ከዛም አገላብጦ ካየው በኋላ 10 ብር አውጥቶ ይሰጠናል። እኛም 10 ብሩን ተቀብለን ወደ ቤት እንገባለን። በቀጣይ እንዲሰራላችሁ የምትፈልጉትን ኮሜንት ላይ አስቀምጡልን። አቲን ግዲ ዛሬ ከሰዓት የቦክስ ግጥሚያ ያለ። ግጥሚያ? የምን ግጥሚያ? ግጥሚያ አላችሁት እንዴ? አደበድበዋለሁ መጣለሁ አለቀ። ከዚህ በፊት በግጥሚያ ተቀጣጥራችሁ ቀርታ ነበር? እሱ መሰለሽ ተኝቼ ነበር ያመለጠኝ። ዛሬ ግን እመጣለሁ። ብርድ ሆኖብሃል? ቁርጥማት ለቅቀሃል? አመሰግናለሁ። እሺ አመሰግናለሁ። አግብተሻል ነኝ። ናቲ ዝግጁ አይደል? ይመጣል እንዴ ግን? ይሁን እኔ ብለህ ብቻ ስማኝ። ፊቱን ከመታው 3 ነጥብ አለ። በጥፊ አይደለም በቦክስ። በቦክስ ብለህ 3 ነጥብ አለ? እንደሱ አይፈቀድም። ቦክስ ብቻ። እሺ ብቆነጥጦስ? ደም ሰው ብቆነጥጦ? እንደሱ አይነት ነገር አያስፈቅድም። ቦክስ ብቻ። እንደ ማጨርስ ነጥብ የለውም? አይቻልም፣ አይፈቀድም። ብቻ አንተ ፊትህን ሸፍን። የምር ነው እንዴ የምንደባደው? አዎ ይልቅ የጠበቁን ነው። ለተሰጠኝ ወስጄዋለሁ። የሚገርማችሁ በአንድ ቀን ወደ 3700 አጀንዳዎችን ለማዘጋጀት ይያለሁ እና ለዛሬ ወሰኝ የሚሉትን እናገራለሁ። እናንተ ጥሩ ሐሳብ ነው የምትሏቸው ትመርጣላችሁ። ያው ሁሉንም ትወዱታላችሁ ግን እሺ። ወደ መጀመሪያው ስንሄድ የአሳ ዘይት የምንጠጣው ጭንቅላታችንን ለመክፈት ከሆነ ለምን እርስ በርስ አንፈነካከትም? ለምንድነው ለህብረተሰቡ ግንዛቤ ማስጨበጥ አዳጅታለሽ። እሺ ሁለተኛው ደግሞ ውሻ ሲጮህ ዋው የሚለው ሊነክሰን ነው ወይስ ያደነቀን ነው? በሚዲያ አንዳንድ ውሻዎች ጋር ከተቻለ ካልተቻለ ደግሞ በዘርፉ ጥናት ካደረጉ ምሁራን ጋር ጥልቅ የሆነ ውይይት ማድረግ ቆንጆ። እሺ ሶስተኛው ደግሞ ጨው ለራስ ስትል ጣፍጥ ያለበዛ ድንጋይ ነው ብለው ይወረውሩሃል በሚል ሀሳብ ላይ የጨውን አሳዛኝ ሀሳብ መስማትና የማይረባ ሀሳብ ላይ ትሽመጣሽ። እንዲህ ቦታ ካላችሁ ማጉ ብታረቡልኝ ደስ ይለኛል። ለተወዳደር ነው? አዎ አዳረዳር ነው። ስምህ ማን ነው? ሙሉ ስም ነው? አዎ ሙሉ ስም ተናገር። ሹሉቃ ሻምባ ሹሉቃ ሻምባ ጣፎራስ። የትውልድ ቦታስ? እዛው ነው አለማታውቅ። ስራ ምንድን ነው? ሻማና ነው። የረጅም ጊዜ እቅድ አለ? የረጅም ጊዜ እቅድ ለማናገር ትንሽ ችግር ያለብኝ። የአጭር ጊዜስ? የአጭር ጊዜ ሁቁም መጣል ነው። አሁን መናገር ማስተላለፍ የምትፈልገው መልእክት ካለ? መናገር የምፈልገው እኔ በአፌ ነው። የምታመሰግነው ምናምን የለም? እውቀቴንና ችሎታዬን አይቶ ለዚህ ለውድድር ያበቁኝ አስቴር ያለ እንዴ? ያው ልሽ ጋር ደግመዋለሁ። Are you all right? Yeah, I'm good. ሰላም ገንዘብ ማውጣት ፈልጌ ነበር። እሺ እኔ መቤት ስንት ብር ነው? ይቅርታ አልሰማሁትም። አልሰማሁትም። እኔ የማቤት ስንት ብር አሉ? 50 ብር 50 ሳንቲም አልኩ እኮ። 50 ብር 50 ሳንቲም። ቆይ ማውጣት አልችልም። አር ዩ ቨርጂን? የስ። ዋይ? ቢኮዝ ሚ አም ኖት ሴክሲ። ቆንጆ ለመባል ያለው ክራይቴሪያ ይግባሽ መጀመሪያ። እውነቴን ነው እንዴ? ጅንሱን እኮ ስቃዩን ነው የሚያበሉ ቺኮች። አንዳንድ ቺኮች እመቤቴን ወጥረው እንደ ሰጋቱራ ተጠቅጥቀው እንደ ዶልያ ስልቻ ይመስል ተጠቅጥቀው የሚሉ ነገር አለ። That's not, it's not sexy to me. Shaketo shakem
Shaketo shakem sindalada beredukia simbarbade amantia amantira seteweya ascoto ascoto si ama beredu ascoto ascoto si ama shagetum balerobe endemam balerobe endemam balerobe endemam dayatama balerobe endema kotobare Yes, ማነ በየነ? አቤት ቦስ። ቢሮ ያሁን ፈልጋለሁ። አሁን ቶሎ በይ። እሺ እሺ። ወይኔ እንደፈረውት ሊያባረኝ። ኒማ ለክልኩን ነገር ይሁን ሞት። A few moments later. ይኸውልህ ቦስ ለታባረረኝ እንደሆነ ገብቶኛል። ለክልክህን ነው ነገር። አንተ ቅሌታ ማለቃ። ቅሌታ ማለቃ ነህ አንተ። ምን የገዛህ መሰለን እዚህ ያለቃ ምናምን ነው እስትቀመጥ? አይ የጠራው ፊልድ ተመድባል ለነበር እና ግንቡስ እንደዚሁ ለመጠየቅ ተባረር ያለው አሁን ተባረር እንዲንዳንች መጥቶን ዛዚውን የሚነግረን ከተገኘ ከተገኘ ገነት VIP ያዘልሻል ማለት ነው። ገነት VIP ያዘልሻል ለኑ ዛዚ እንኳን አይደለም የመጣሁት። ኦ የቀበርሹ ሰው ናፍቆሽ ነው። ይሄን የመሰለ አይን ልታለቅሽበት እንዳይሆን። አሄ ነው የሚያምርብሽ እንዴ? እስቲ ፈገግ ፈልቀቅ ሞክሪ እስቲ ሞክሪ እንዴ? ይሄ እኮ ነው በቃ ይሄ ነው የሚያምር። ግን ማልቀስ ከፈለግሽ ማልቀስ የምትፈልጊ ከሆነ ተከፍሏቸው የሚያለቅሱ አሉ። በአምስት ደቂቃ 50 ብር ነው። እነማን ናቸው አልቃሾቹ? አይኔ ለምን የደፈረሰ ይመስልሻል? አንተ እንዳትሆን ሆንኩልሽ እኔው ነኝ ሆንኩልሽ። ትውልድ መከነ እንግዲህ ይኸውልሽ ለባዳ አልቅሰን ነው ብናድረው። ሚኒስ ነው የሞተው ካዝን ኒው ኦር ፋር በዚህ ዙር ምን አገኛለሁ ብለህ ተጠብቃለህ? ምንድነው በዚህ ዙር የምትለኝ? ባፈላኩ በዚህ ዙር አንተ ምን አገባ? እና ባፈላኩ ዙሬ መወዳደር ፈልጋለሁ። እሺ ስለ ሀዘን አንዳንድ ለቅሶች ስለ ለቅሶ ተረቶች አባባሎች አለ? እንደተለም ስንትና ስንት አባባል አቃሉ ስንትና የትዬ ለምለም ልጅ ራሱ ያቃልና አይደለም። እስቲ በልልኝ። ያው ከተረቶች መካከል አሁን ቻይናዎች ምሉት አቃሎ ስለ ለቅሶ እስቲ ያው ቻናዎች ምን ይላሉ መሰለን? ያው እነሱ ምንም አይሉም ባክ ስራ ነው መስሩት። ሌላስ? ያው ግን መጻፍ ሳነብ እንዳገኘው ታለ ምን ይላል መጻፍ ላይ ስለላክሶ እና ሆ ይላል። ከዛ አላነበብኩትም ግን ለላግዛም ብቤ ማጣሉ። እና ተረትና ምሳሌ ይሄ ነው? ያው እንደዚህ ብዙ ነገር አቃሉ በውቀት የሰውና ተገምብቻሉ። አሁን በዚህ ውድድር ላይ ሰዎች እንዲመርጡ ምን ምታስተላልፈው ነገር አለ? ያው ሁሉም ሰው ያው ስራዬን አይቶ ምናምን ጥሩ ነገር ከሆነ እሺ። ዛሬ ደግሞ ማሳያችሁ እንዴት በቀላሉ ከሱቅ እንቁላል መግዛት እንደምንችል ነው። በመጀመሪያም ከኪሳችን 10 ብር እናወጣለን። ያወጣነውንም 10 ብር በመዘረጋጋት ለባለ ሱቁን ሰጣዋለን። ያው ለባለ ሱቁ ከሰጠነው በኋላ ደግሞ ያው ሱም እንቁላል አውጥቶ ሲሰጠን እንቁላሉን ቼክ በማድረግ መልስ መቀበል መርሳት የለብንም። ያው መልስ ከሰጠን በኋላ ደግሞ መልሱ 4 ብር መሆኑን ቼክ እናረጋለን። ቀጣይ ያው እንሄዳለን ወደ ቤታችን ማለት ነው። አሻቱ ቀድማ እየቀደው አግኝቶኝስ እግሬን ተከተከኝ አሙናን መጠከጥቀኝ ምናምን ስለው እንዳልመተሽ ወግጂ ምናምን አለኝ። ከዛ እኔም ከመጣለብዬ ዝም አልኩት። ከዛ ስጡቴ ውስጥ ያኖርኩትን 10 ብር ይዞብኝ ሄዶ ከዛ ስደውልለት ያነሳም ከዛን ተጋደጎልኩኝ። ሄም ባላገርስ ያመረበ መስሎስ ነው ነገሩ። ሻውን ይመልስልኝ ምስር እንገዛበት ነው። ምን አንተ ሰጠኝ ነው? አፈልግም አቶኒ ብሪንም ፈልገው አሽስተኝ ከነሱንም ያሰረብኝና ስርብ ፈልገው አለው።
ምስሩን ባንተ ገዛ 10 ብር በደረሱ ደሞ ወይ ቫዝሊን ወይ የሆነ ነገር ገዛበታለሁ። ይሄን ባላገር ንገረው እሺ ጭቃስ ያማረ በመስሎት ነው። እሺ በቃ እሺ